ከዚህ በፊትም በገዳማት ታሪክ ስሰራ ቁጥር 4 ላይ ገልጬ ነበር። አሁን እኛ ቤተክርስቲያን ላይ እየተደረገ ያለው የህንጻ ውድድር ነው። ቤተክርስቲያኗ እንድትጎዳ ያደረግነው ያለ ነው ራሳችንን። ለቤተክርስቲያኗ ችግር ይሆን ነው የኛ ያሰራር ችግር ያስተዳደር ችግር ነው። በአለም አንደኛ በአፍሪካ አንደኛ ያልሽ ህንጻ ተታወዳደረ የትውልዱ እየጠፋ ነው። ምንድነው የሚጠቅመን? ቦሌ መድኃኒዓለም ያለውም በሳር በጎጆ ያለውም ቅዳሴው አንድ እኮ ነው። የህንጻው ማማር ቅዳሴውን እኮ አይቀየረውም። የትኛውን ቦታ በተጀ ቅዳሴው አሐዱ አብ ቅዱስ ነው አይቀየርም። ነገር ግን እኛ ያደረግን ያለ ነው ካቶሊካዊ አሰራር ቤተክርስቲያኖቹ ራሳቸው የካቶሊካስ ካቴድራል እንዲሆን ጥንታዊን የቤተክርስቲያን ይዘት ያላቸው እነዚህ ክብ ቤተክርስቲያናቶች እንዲጠፉ ያደረግን ያለ ነው። ሁለተኛ ውድ ይሆኑ አብያተ ክርስቲያናትን ያሳነጽን ከተማ ውስጥ ያለው ችግር ወደ ገጠር እንዲሄድ አንድ ወቅት አንድ የገጠር ከተማ ላይ የቦሌ መድኃኒዓለም ቤተክርስቲያን መስራት ፈልጋለን አሉ። አይነት መስራት ፈልጋለን። እንግዲያውስ የቦሌን ህዝብ ይዛችሁ ሂዱ ነው ያልኳቸው። እኛ ህንጻስና ወዳደር ህንጻስላሴ ሰው ልጅ ፈረሰ። በወንጌል አላስተማርንም። በርካታ ሰዎችን አጥተናል። በቋንቋ አላስተማርንም። ብዙዎችን አጥተናል። ሊደረግ የሚገባው መጠነኛ ቤተክርስቲያን ሰፊ ይዞታ ልማትና የሰለጠነ የሰው ኃይል ነው የሚያስፈልገን። እኔ ቀደመው ቤተክርስቲያን እኔ በወርቅ በተሰሪልኝ ካቴድራል ክብ ቤተክርስቲያን ነው ውስጥ የሚመርጠው። ወይ ዋሻ ወይ ክብ ቤተክርስቲያን ላይ ልቤ ይሰበራል። እንደነ ዲማ ጊዮርጊስን ነመርጦ ለማርያምን ስታይ ልብሽ ይሰበራል። የትኛውን ለህዝቡ ያስፈልጋል የሚለውን አይቶ ቢደረግ ጥሩ ነው። አንዳንድ መሐንዲሶች ውድ ቤተክርስቲያን ፕላን ያቀርቡላቸዋል። ፍጹም ነው መቃወመው። በተለያዩ ገዳማቶች ላይ ሁሉ ይደረጋሉ። እግዚአብሔር ያቃል ትውልዱ ይጨርሰዋል እያሉ ትውልዱን ያስጨርሱታል። እግዚአብሔር ያቃል ብለጫካ በተኛ እግዚአብሔር ያለለት ጅብ ይበልሃል ይባላል።